ተራስልኝ በድጋሚ እንደምናመሻችሁ ኢትዮጵያ ቴሌቪዥን ነው ኢቲቪ 57 እንደቀጠለ ነው ከዜናዎቹ ጋር አንተ ነደግፈ ነው ዋና ዋና ጉዳዮችን ላሳውቃችሁ ኢትዮጵያ የባህር በር ተጠቃሚ ለመሆን የደረሰችው የመግባቢያ ስምምነት ከጎረቤት ሀገራት ጋር ያላትን መልካም ግንኙነት ለማጠናከር የሚያስችል ነው አሉ አምባሳደር ኢብራሂም ድሪስ በተያያዘም በተለያዩ ክልሎች የሚኖሩ ዜጎች ኢትዮጵያ የወደብ ተጠቃሚ ለመሆን በደረሰችው የመግባቢያ ስምምነት ደስታቸውን እየገለጹ ነው ፓብሊክ ሰርቪሱ የሚመዘነው የህዝብ እርካታና አመኔታ ላይ ተኩሮ በሰራው ልክ መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ የሩሲያ ሚሳኤል በዩክሬን ከተሞች ላይ ጥቃት ማድረሱ ተገለጸ ዋና አጃጭር ጉዳዮችን አስቀድማለሁ አብራችሁን ቆዩ ኢትዮጵያ ከሶማሊላንድ ጋር ያደረገችው የባህር በር ተጠቃሚነትና ለማልማት የተደረሰው ስምምነት በርካታ ጥቅሞችን የሚያስገኝ መሆኑን የተለያዩ ከተማ ነዋሪዎች ገልጸዋል ስምምነቱ በርካታ ኢኮኖሚ ጥቅሞችን የሚያስገኝም እንደሆነ ነው የገለጹት ኦሮሚያ ባንክና አዲስ አበባ ዩኒቨርሲቲ በጋራ ለመስራት የሚያስችላቸውን የመግባቢያ ስምምነት ፈራረሙ ስምነቱን የፈረሙት የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌና የኦሮሚያ ባንክ ዋና ስራ አስፈጻሚ አቶ ተፈሪ መኮንን ናቸው። አዲስ አበባ ዩኒቨርሲቲ የራስ ገዝነት የሪፎርም ስራ አንዱ አካል በመሆኑ ከተለያዩ ተቋማት ጋር በትብብር እንዲሰራ ያስችላል ያሉት ተጠባባቂ ፕሬዝዳንቱ ስምነቱ በባንኩ የሚሰሩ ሰራተኞችን ብቁ ለማድረግ እንደሚሰራም ተናግረዋል። የኦሮሚያ ባንክ ዋና ስራ አስፈጻሚ አቶ ተፈሪ መኮንን በኩላቸው ባንኩ ከዚህ በፊት ከተለያዩ ተቋማት ጋር በጋራ ለመስራት የሚያስችላቸውን የመግባቢያ ስምምነት መፈራረሙን ገልጸው አዲስ አበባ ዩኒቨርሲቲ በሀገሪቱ በሚሰራቸው የልማት ስራዎች ላይ ድጋፍ እንደሚያደርግ ገልጸዋል። ዩኒቨርሲቲው በሚሰራቸው የተለያዩ ጥናትና ምርምር ስራዎች በፋይናንስ በማገዝ ዘመን አፈራሽ ዲጂታል ቴክኖሎጂዎች እንደ ኤቲኤም ያሉ አገልግሎቶችን በተለያየ ቦታ በሚገኙ የዩኒቨርሲቲው ቅርንጫፎች በመትከል አገልግሎት እንሰጣለን ብለዋል። የምስራቅ አፍሪካ አርብቶ አደሮች ኤክስፖ ለማካሄድ የተለያዩ ዝግጅቶች እየተከናወኑ መሆኑን የመስኖና ቆላማ አካባቢ ሚኒስቴር ገለጸ። የመስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድ በሰጡት ጋዜጣዊ መግለጫ በዝግጅቱ ቀጠናዊ ትስስር የሚያጠናክር መርሃ ግብር እንደሚካሄድም ተናግረዋል። ሪፖርተራችን ይነቃቸው ሰማው እንደዘገበው አርብቶ አደርነት የምስራቅ አፍሪካ ህብረ ቀለም በሚል መሪ ቃል በሚካሄደው ኤክስፖ በተሳታፊዎች የልምድና የተሞክሮ ልውውጥም ይካሄዳል። በዝርዝርና በአጀንዳነት ወደ ምናያቸው ጉዳዮች እናመራለን አብራችን ቆዩ የመልስ ነገር መቼስ ዝርዝር አጣው አይባል ዝርዝር ይዛል የክፍያ የሚመርጡት ጥሬ ገንዘብ ይረሳል አንዳንድ የሚጎላል ቀላሉ መንገድ በእጆ ነው ባንካችን ከፈረስ ትራንስፖርት ጋር በመሆን ሲቢኢ ብር የክፍያ አማራጭን አቅርቧል። ቀላልና ምቹ ሆኖ በቀረበው የክፍያ አማራጭ አሽከርካሪው የፈረስ መተግበሪያ ላይ ሲቢኢ ብርን በመምረጥ የክፍያ ትዕዛዝ ወደ ተሳፋሪው ይልካል። ተሳፋሪው በስልኩ የሚደርሰው የክፍያ ትዕዛዝ ላይ የገንዘብ መጠኑን አረጋግጦ የሚስጥር ቁጥሩን በማስገባት ብቻ በቀላሉ ክፍያውን መክፈል ይችላል። ፈረስ ያደርሳል። ሁሉም የፈረስ ትራንስፖርት አገልግሎቶች ላይ የጉዞ ሂሳቡን በቀላሉ በሲቢኢ ብር ይክፈሉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። አንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል።
برجم عمت لمداتشن تاقزن اواج يلمات بدروشن بمستت لبزو تاقواماتنا بروجكتوش سكيت اينتن يا اقار نتاچنن اسمس كرنال بليزنا بروجكت فاينانس لايه تمسرطة بدر مستتاچن دقمو ملياتشنو اقل قلوتاچنن كالتافانا تدراش ياد رقو ديستريكتوشنن يكرن جافتفت بيتوش بملاو حاقريتو استراتيجيكاوي بوتاوش قلون كوجي منجوش لاقار لماتي مين مدبون جنزب لتالملت عالما بمادرس واننيا يبدر مترالفيا تاقوام هوننال بتلي يوجي من الزاري لم يسقنيو لقبرنانا يقبرنان مرتوش ماكنا بابريوش فابريكاوش انديهم لما الدون اندستريوش يينفستمنت بدرن ستقلن يفتقرا حسابوشنم فاينانس ندرقلن يمن نساطف باتشو بروجكتوش لاكابا بيت ابقا تكورت مستقتاشونم ان نرقاقتقلن ييتوبيا لمات بانك Public service የሚመዘነው የህዝብ ርካታና መሬት ላይ ተኩሮ በሰራው ልክ መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ አስተዋወቁ። በከተማ አቀፍ ደረጃ ሲሰጥ የነበረው የአመራሮች አቅም ግንባታ ስልጠና ተጠናቋል። ጥላውን ካሳት ጨማሪ አለው። ለሶስት ቀናት የሰጠው ስልጠና በአዲስ አበባ ከተማ አስተዳደር የስትራቴጂክ ፕሮግራሞች ማኔጅመንት ጽፈት ቤት የአቅም ግንባታና ተቋማዊ ልማት ፕሮግራም አካልን አካቷል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በስልጠናው አመራሩ ፖለቲካ አቅሙን የሚገነባበትን በዙሪያ ያለውን አቅም ማወቅ የሚያስችለውን እድል ማግኘቱን ተናግሯል። አመራሩ ቀልጣፋና ለውጥ አምጪ አመራር በመስጠት የህዝብ ርካታ ለማምጣት ትክክለኛ የመይነት ስብና መላበስ አለበት ብሏል። ከንቲባ በማጠቃለያ ንግግራቸው የህዝብ እርካታና አመኔታን ለማምጣት ምን አይነት ስብዕና ወሳኝ ነው። በተለይ እጃችንም ልባችንንም ንጹህ እናድርግ ያልነው እጃችንንም ልባችንንም ከሐሳባችን ጀምረን ከመመኘት ጀምረን እስከ በተግባር ውስጥ የተሰጠን ሪሶርስ የተሰጠን የሰው ኃይል የተሰጠን ተልእኮ የተሰጠን እምነት እሱን ከመጠበቅ ጋራ እና አጥብቀን ደግሞ ለምናምንበት ነገርና ለምናምንለት ነገር መኖርን የሚጠይቅ መኖርና መተግበር ይሄንን በትክክል እውነት ኢንተርናላይዝ አድርገን እዚህ ያለነው አመራር ከያዘን ከታች ያለው እንደሚከተለን በርግጠኝነት መናገር ይቻላል። የአመራር አቅም መገንባት በቀጣይነት ተጠናክሮ ይቀጥላል የሚሉን ማንስተዋል። ስርዓት ነው መንዘረጋው ቀጥሎ እን ለማድረግ መስል ፍራት እንዲኖር የሆነ ሰዓት እዚ ሲለን አሁን እንኳን ብናደርግ ጥሩ ነው ምንልበት እንዳይሆን ማለት ነው። ሁለተኛ ያልተሻገርናቸው ያመራር ጉዳዮች በየጊዜው እየተፈተሹ እነሱን ያሟሉ መሄድ የመደገፍ ፊድባክ የመስጠት የማብቃት ስራዎቻችን በተለያየ መንገድ በስልጠና ብቻ ሳይሆን በመሰጠው ፊድባክ ኮች አድርገን ጠጋብለን ችግሩን ተረድተን እንዲበናደርገው ጥሩ ነው ብለን በመንደግፈው ከክትትልና ድጋፍ ጭምር ሊሞላ ይችላል። የከተማው አመራር ፐብሊክ ሰርቪሱ የህዝቡን እርካታና አመኔታ ምንጭ እንዲሆን አመራሩ ከስልጣና ያገኘው ግንዛቤ በመጠቀም መስራት አለበትም ብሏል። ቀጣይ ምዘናዎች የሚከናወኑት የህዝብን እርካታና አመኔታ ላይ አተኩረው እንደሚሆንም ተናግሯል። ትራንስፎርማቲቭ የሆኑ ጎሎችን ማስቀመጥ መቅረጽ እነሱን ደግሞ ለመተግበር ፐብሊክ ሰርቪሱ እዛው ውስጥ ያለው የሰው ኃይል ከነ ኢንስቲትዩሽኑ ማለት ነው። ቁልፍ ተግባራችን እኮ ብሎ ነው ገብቶናል እኮ ገብቶን ቁልፍ ተግባራችን ተቋም መፍጠር ነው ብለና ተቋም ደግሞ ሰው ኃይል ቴክኖሎጂ አሰራር አደረጃጀት እንደዚህ ብለን ዲፋይን አርገን የአመቱ ቁልፍ ስራችን ላይ ተቀምጧል። በዚህ ነው ምን መዝነው አቅም ከመገንባት ጎን ለጎን በአገልግሎት አሰጣጥ ዙሪያ ክፍተት የሚፈጥሩ አካላትን ተጠያቂ ማድረግ አመራሩ የሚያተኩርበት ቀጣይ አቅጣጫ ነው ብሏል። ህዝብ የተሰቃየ የተንገላታ ግን በዛ እናንተ ያን ላለማስተካከልና በሰራተኛው ላለመወቀስ በምትሸሹት ሽሽት ህዝቡን ዋጋ አታስከፍሉት። ተጠያቂነት ማረጋገጥ ባለብን ቦታ ላይ ግዴታችን ነው ኃላፊነት ወስደናል። ይሄ ወደን የምናደርገው ጉዳይ አይደለም ግዴታችን ነው። በስልጠና ማጠቃለያ የከተማው አመራሮች ግንባታው በከፍተኛ ፍጥነት እየተካሄደና በመጨረሻው ምዕራፍ ላይ የሚገኘውን የአድዋ 00 ኪሎ ሜትር ሙዚየም የግንባታ ሂደትን ጎብኝቷል። ካፍታ በኋላ ስንመለስ በጦርነት ምክንያት ከሰሜን ጋዛ የተፈናቀለችው እናት አራት ልጆችን ተገላግላለች።
50 ሚሊዮን ነበርክ አሁን በ2030 150 ሚሊዮን ልትሆን ነው አሁን በ2030 150 ሚሊዮን ህዝብ ጂኦግራፊካል ፕሪዝን ሆኖ መኖር አይችልም አይችልም አንደኛ ደህነት አለ እንደምታውቁት ብላስት ያደርጋል ብትፈልግም ባትፈልግም ወደ ሆነ ይፈነዳል ህዝቡ እንዳይፈነዳ እንዳይበተን መነጋገርና መልክ ማበጀት ያስፈልጋል ለምን አንድ ነገር ማቆየት ነው ሰውን ሽባ የሚያደርገው እንጂ ላጥረ ጊዜ መሸከም ችግር አይደለም ይሄ ለኢትዮጵያ የኤግዚስተንስ ጉዳይ ነው ቅብጠት አይደለም ወይ ሊዝ ማድረግ ካልቻል ወይ ኢንቨስት ማድረግ ካልቻል ጅቡቲ ላይ እንደምታውቁት ቻይና ኢንቨስት አርጋለች በርበራ ላይ ዩኤ ኢንቨስት አርጋለች ሞቃዲሾ ላይ አሁን ተርኪ ኢንቨስት ያደረገች ተርኪ ከመጣ ዩኤ ከመጣ ምናምን ከመጣ ምን አለበት እኛ ተጠቃሚዎቹ ኢንቨስት ብናረግ በጋራ ለመኖር እኛ ስጡን ብቻ አላልንም ከኛ ሙሰዱ ግን ያስፈልገናል ኢትዮጵያ የባህር በር ተጠቃሚ ለመሆን የደረሰችው የመግባቢያ ስምምነት ከጎረቤት ሀገራት ጋር ያላትን መልካም ግንኙነት ለማጠናከር የሚያስችል ነው አሉ አምባሳደር ኢብራሂም ድሬስ። አምባሳደሩ ኢትዮጵያ የጎረቤት ሀገራት የባህር በር ጥያቄውን አብሮ የማደግ መልካም አጋጣሚ እንደሆነ ሊረዱት እንደሚገባም ተናግሯል። ንብረት የተሆነች ጨማሪ ያለው ኢትዮጵያ ከሚያዋስኗት ባህር ረግጥ ከሆኑ ሀገራት ጋር ሰጥቶ በመቀበል መርህ የባህር በር የማግኘት ጥያቄ ማቅረቧ ይታወሳል። ጥያቄውን ተከትሎ ከሶማሊላንድ ጋር የባህር በር ለመጠቀም የሚያስችል ስምምነት በትናንትናው ዕለት አዲስ አበባ ውስጥ ተደርሷል። ከስምምነቱ ቀደም ብሎ ከኢቲቪ ጋር ቆይታ ያደረጉት አምባሳደር ኢብራሂም ድሪስ ኢትዮጵያ የባህር በር ለማግኘት የምታደርገው ስምምነት ጠቀሜታው ለጎረቤት ሀገራት ጭምር ነው ሲሉ ሐሳባቸውን ሰጥተዋል። ለማት ሁሉንም ሀገሮች ነው አካባቢው ሲለማ ነው ሁሉም ሀገር ተጠቃሚ መሆን የሚችለው። ኢትዮጵያ ደግሞ ከፍተኛ የህዝብ ቁጥር ያላት ሀገር ነው። ቅድም ለመግለጽ እንደሞከርኩት አንድ አራተኛው በድንበር አልባ ግዛት ውስጥ ሀገሮች ውስጥ የሚኖር ህዝብ ያለው ኢትዮጵያ ውስጥ ነው። ይሄ በየአመቱ ቢያንስ ከ2.5 እስከ 3 ሚሊዮን ህዝብ ይጨምራል የኢትዮጵያ ህዝብ። ስለዚህ በሚቀጥሉት 20 እና 30 አመታት ውስጥ እስከ ወደ 2 ሚሊዮን 200 ሚሊዮን ድረስ እንገባም እንችልበት ሁኔታ አለ ማለት 30 40 አመት ውስጥ። ከዚህ አኳያ ውይይት ማድረጉና ችግሩን መፍታቱ አስፈላጊ ነው። ሁሉም ሀገሮች በዚህ ማዕቀፍ ውስጥ ማሰብ እንዳለባቸው የሚገባም ነው። አንፎ ሁሉ ጊዜም በዚህ መታሰብ አለበት። አምባሳደሩ ዓለም አቀፉ የባህር ህግም ቢሆን ወደብ አልባ የሆኑ ሀገራትን በተመለከተ በስምምነት የባህር በር የማግኘት መብትን ይደግፋል ብለዋል። አሁን ባለው በዓለም አቀፍ ደረጃ ገዢ የሆነው ህግ የተባበሩት መንግስታት የ1982 ስምምነት ነው፣ ኮንቬንሽን ነው። ይህን በተመለከተ ስለ በተለይ አሁን ኢትዮጵያ ካለችበት ጂኦግራፊ አቀማመጥ አኳያ የሚገዛው የዚህ ኮንቬንሽኑ የሆነው አካል ከ124 እስከ 132 ያሉ አንቀጾች ናቸው። እርግጥ በዛ አንቀጽ ውስጥ እንደ ወደብ አልባ ሀገር የተሰጣት አስገድ መብት አለ። እንደ ማዕቀፍ ሆኖ እነዚህ ሀገሮች ሊወያዩ ይችላሉ፣ መፍትሄም ሊያገኙ ይችላሉ። የሰመራ ዩኒቨርሲቲ ፕሬዚደንት መሐመድ ኡስማን ደግሞ የበርካታ ሀገራት ፍላጎት ከሚንጸባረቅበት ቀይ ባህር ኢትዮጵያ ርቃ የምትቀጥልበት ጊዜ አያዛልቅም ባይ ናቸው። የቀይ ባህር ባለቤት መሆንና በቀይ ባህር ተዋናይ መሆን ይለያያል እና አሁን ትልቁ ጥያቄ ቀይ ባህር ውስጥ በቀይ ባህር ቀጠና ውስጥ የቀይ ባህር ኃይል ሆኖ የሚሊተሪም የዲፕሎማሲም የሴኩሪቲም የኢኮኖሚም የኮመርስ የቀይ ባህር ኃይል የሆኑ በርካታ ኃይሎች አሉ እዛ አካባቢ ላይ የኤዥያም የአውሮፓም የአፍሪካም። ስለዚህ አሁን የቀይ ባህር ኃይል መሆን አለባት። የቀይ ባህር ጉዳይ የኢትዮጵያ ወሳኝ ጉዳይ ነው፣ የህልውና ጉዳይ ነው። በየአመቱ 1.6 ቢሊዮን ዶላር ለወደብ ኪራይ ወጪ የምታደርገው ኢትዮጵያ ራሷ ባልገነባችው ወደብ መጠቀሟ
بمسرة لمات دك كما بونو أقرات لي تقن ياندتون أدرقوات كويتوال نيا أقرات لي إنفراستراكشر مسرة لماتو تقرأ لي هون ك ترانسبورت قاربة تيازة تقرأ لي بنا لمدي ودا تعرف ودا صوص ودا عندي شي ويم أمس متو ويم متو أمس ولت شي كيلومتر ودا تعرف لمهد يراسات شين تقر دمو تجمع لي النسو تقرأ لي سلازي درب تقرنا يالب بن معلتنا سلازي ماغنيت كمي كبانتكم يبلت ايان نسميمات عباد هونيتانو إثيوبيا كسومالي لاندقار ودبي متكم يمقباب ياسم منت لايدر سالج يين ملكام الدل متكم يهاجروا ستعبيت سراوج تكروتي ست أجون دمي كبا أمباساد داري براهيم ناكرالو زي هاجروا ستعلون دقمو هونيتان ما مشاشت معلب بن مكاكلاتشن ميعلونم ልዩነቶች ዲሞክራቲክ በሆነ መንገድ መፍታት መቻል አለብን እነዚህ ሁሉ እነዛ ነገሮች የሚስብባቸው ነው እኛ ሀብታም ከሆን እኛ ጠንካራ ከሆን ባለን ሪሶርስ ባለን ሀብት ጎልተን ይወጣን ይበለጸግን ከሆነ በራሳቸው ፍላጎት ወደኛ ሊመጡ የሚሽሉበት ሁኔታ አለ የአፍሪካ ቀንድ መልወጥ የሁሉም ሀገራት ድምር ውጤት በመሆኑ የኢትዮጵያን የባህር በር የመጠቀም ፍላጎት ጎረቤት ሀገራትም ሊደግፉት ይገባል ተብሏል ኢትዮጵያ የባህር በር ተቃሚነትና ለማልማት ከሶማሊላንድ ጋር ያደረገችው የመግባቢያ ስምምነት ባለም አቀፍ የንግድ ስርዓት ውስጥ ያላትን ተሳትፎ የሚያጠናክር መሆኑን የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት አስታወቀ። ኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ ዶክተር በሪሶ አመሎ በሰጡት መግለጫ ስምምነቱ እንዲሆን በዲፕሎማሲ መስክ ከፍተኛ ጥረት መደረጉ ማሳያ ነው ብለዋል። አንደኛ ኢትዮጵያ ኢኮኖሚ ያድጋል ሁለተኛ ኢትዮጵያ ተሰምነት ያድጋል ሶስተኛ የኢትዮጵያ ህያልነት ድሮም ህያል ነበር ህያልነታችን እንዲደበቅ ያደረገው ራሱ የባህር አክሰስ ስለሌለ ነው ይሄን ሲኖርን ህያልነታችን የሚጎላ እንደምሆን እሙን ነው ስለዚህ ይሄንን ደስታ ስናጣጥም ይሄንን በዲፕሎማሲያዊ ጥረትና ትግል እሁን ላደረጉት ለክቡር ጠቅላይ ሚኒስትር ዶክተር አብይ ምስጋና ያቀርብን ነው ኢትዮጵያ ከሶማሊላንድ ጋር ያደረገችው የመግባቢያ ስምምነት የማንም ጥቅም ሳትጋፋ በሰላማዊ ዲፕሎማሲ ስራ ያገኘች መሆኑን ዋና ስራ አስፈጻሚው ገልጿል ከዚህ ቀደም ኢትዮጵያ የባህር በር የላት ሀገር በመሆኗ ኢኮኖሚያዊና ዲፕሎማሲያዊ ጫና ይደርስባት እንደነበር አስታውሰው ይስምነት ኢትዮጵያ ለወደብ የምታወጣውን ከፍተኛ ወጪ በመቀነስ ረገድ ትልቅ ጥቅም ያስገኛል ብለዋል። መርከቦቻችን እንደፈለጉ ተንቀሳቅሶ በአለም ገበያ ሄደው የሀገሪን ምርት አድርሶ ከውጪ የምንፈልገውን አምጥተው በራሳችን እኛ የምናዝበት እኛ የምንጠቀምበት ወደብ ላይ ያራግፉልናል ከዛ አንስተው ወደ ሀገር እናሰራጫለን እናመዳደሳለን እስካሁን የነበረብን የወደብ ችግር የምንፈልገውን እቃ በምንፈልገው ጊዜ አራግፈን በምንፈልገው ጊዜ መጓጓዝ ላይ ጫና ነበረብን የተለያዩ የወደብ ባለቤቶች የሚያወጡት አስገዳጅ ህጎች የሚጨምሩት የዲመሬጅ ዋጋ ከጊዜ ወደ ጊዜ በኢኮኖሚያችን ላይ ጫና እየፈጠረ ነበር በገበያችንም ላይ እንደዚሁ ከፍተኛ ጫና ነበረው ስለዚህ ይሄ ስምምነት ለኛ ይሄን ጫና የሚቀርፍልን የትራንስፖርት ዋጋን የሚያሻሽል እኛም በዜጋ ላይ ኢምፖዝ የሚያደርግ ዋጋን እንድሻሻል የሚያደርግ በአቅማችን ልክ በራሳችን እኛ አክሰስ የምናገኝበት ወደብ ላይ ጥቃችንን ያመጣን የምናመዳለስበት ስለሆነ በዚህ መልኩ ለኛ ትልቅ ብስራት ነው ሪፖርተራችን አሚር ጌቱ እንደዘገበው የወደብ ተቃሚነት ስምምነቱም ባለም ንግድ ስርዓት ውስጥ ተጽዕኖ ለማሳደርና የኢትዮጵያ ሉዓላዊነትም ለማስጠበቅ ትልቅ ፋይዳ ያለው መሆኑን በመግለጫው ተገልጿል ኢትዮጵያ ከሶማሊላንድ ጋር የተፈራረመችው የመግባቢያ ሰነድ ሀገሪቱን የባህር በር ተጠቃሚ ያደርጋታል ሲሉም ዓለም አቀፍ መገናኛ ብዙሃን እየዘገቡ ይገኛሉ ኢትዮጵያ አብዛኞቹን የወጪ ንግድ ቃዎች በጅቡቲ በኩል እንደምታስገባ በመጥቀስ ስምነቱ ሌላ አድል ይዞ መምጣቱን በዘገባቸው ላይ ዳሰውታል ጠቅላይ ሚኒስትር አብይ አህመድም ስምነቱን የትብብር ጅማሮና በጋራ ለማደግ ወሳኝ መሆኑን መግለጻቸውን መገናኛ ብዙሃኑ ዘግበዋል
إثيوبيا لا بحر برتة كامينات لالات فلاغوت يما جمرة مرافنو سيروم جلس أوتال أسمار برهانو تكتات روتال قد دايم إثيوبيا ودبال بهنا بكو يتشبات شوامتات متاني هاب تاوينا مهابروي تكمو چنات تالج ين غاديونا هاگروي تكم يماتات اونت ناتاري كل مكاير إثيوبيا علماك افهقات بميفاكدوت مسرات يودب بالبيتن دتون باللفوتامتات بديبلوماسيو يالسلسات رات سيدرق ويتوال يزيت رات عندو وتيتيونو إثيوبيا ودب علمتو لمتكم يمياس جلات يمقبابي السممنات بتلانتنا ولتدرقوال ين كسومالي لاندقار يتدرقون يمقباب ياسممن التكتلوم يتلاييو يوجه هاقر بزوان مقنان يوجه تكرت ستو يزقبو تيقنيالو بي بي سي بزقباو ودبال بايهونتشو إثيوبيا ودبال متان دتتك أملي عدرقات يميشلون سممنت كسومالي لاندقار عدرقاتش بميلرس زقباو نيزوتوال أكلون بي بي سي بزقباو يمقباب ياسممن توزر زر قد ديوج قلس باي درقوم إثيوبيا كودبال بان التاريك يميوت عليوني چلال بلوال فرانسا عرات دقمو إثيوبيا ودبال متا اندت تتك أملي عدرقات يميشلون تاريكاوي يمقباب ياسممنت كسومالي لاندقار عدرقات بميل رسنو زقباو نيزو يوتاو يه يمقباب ياسممنت إثيوبيا نا سومالي لاندن تتتا بماسكبر إيكونومياوي نا ديبلوماسيوي جنينيون نتاچون يميات ناكرن دميون بزقباو تنتنوال يا رويترس يزينا منشم إثيوبيا بكتناو تتك أملي عدرقات يميشل سممنت كسومالي لاندقار عدرقج سيل بفيت غسو يزو التوال إثيوبيا ودب الباب مهنوا باللفوت غزيات با إيكونوميو يكفل اتشاچو يالتقب ووچ ووچم بزي سممنت ملكان فسامي يمكواج اتدل اللون يالو رويترس بزقباوم يخ إثيوبيا نا سومالي لاند يادرقوت يمكباب ياسممنت اهونم يالما كف مجنانيا بزوان تكرت هنو يتزقبي جنيال የአንዳገር ጂዲፒ ከ25 እስከ 30% የባህር በር ነው ለምሳሌ ኢትዮጵያ 100 ቢሊዮን ከሆነ ጂዲፒዋ አይኗ ያያየ 25 ቢሊዮን 30 ቢሊዮን ትታለች ማለት ነው ዘ ሚኒት አክሰስ ስታገኝ ያ ቫልዩ ያ አማውንት ይጨምራል የአንዳገር ጂዲፒ ከ25 እስከ 30% የባህር በር ነው ለምሳሌ ኢትዮጵያ 100 ቢሊዮን ከሆነ ጂዲፒዋ አይኗ ያያየ 25 ቢሊዮን 30 ቢሊዮን ትታለች ማለት ነው ዘ ሚኒት አክሰስ ስታገኝ ያ ቫልዩ ያ አማውንት ይጨምራል እዚህ ጉዳይ ላይ እንቆያለን ተመልካቾች ተጨማሪ መረጃ እንዲሰጡን እዚህ ስቱዲዮአችን በሰላም ሚኒስቴር የሰላም ግንባታና አገራዊ መግባባት ዘርፍ ሚኒስትር ዴታ ዶክተር ከረድን ተዘራ እንደዚሁም ደግሞ ሐረር ከሚገኘው ስቱዲዮአችን የሃሮማ ዩኒቨርሲቲ የምጣኔ ሀብት ምሁር አብታሙ ለገሰ በቀጥታ ይገኛሉ እንግዶቼ በጣም አመሰግናለሁ ወደ እናንተ ጋር ከመጣተ በፊት አንዲት ያዘጋጀናት ስላይድ አለች ወይ መረጃ አለች እሷን አቅርበይ ለውይይታችንም መነሻ ይሆናል እንግዲህ የባህር በር ጉዳይ ወደብ ጉዳይ ሲነሳ ኢትዮጵያ ለዘመናት በክራይ የጅቡቲን ተጠቀም እንደነበረ ይታወቃል አጠቃላይ የባህር በር አጠቃቀማችን ምን ይመስል ነበር እስካሁን ለምን ጉዳቶች ደረሰ የሚሉትን እንመለከታለን እንግዲህ ከባህር በር አንጻር ኢትዮጵያ የጅቡቲ ላይ ከፍተኛ ወጪ በማድረግ ስትጠቀም ነበር ይህ ደግሞ የመጣኔ ሀብት እድገቷ ላይ ከፍተኛ ተጽዕኖ ነበረው ለምሳሌ የባህር በር የሌላቸው ሀገራት አንድ አምስተኛ የሚሆኑት ያለም ሀገራት የባህር በር የሌላቸው ከዚህ 700% ህዝብ መገኘ ሆነባቸው ሀገራት እንደማለት ነው በቆዳ ስፋት አንጻር سنመለከት ከሀገራት አንጻር ካዛክስታን ነች እንደዚሁም በህዝብ ብዛት ኢትዮጵያ ነች ማለት ነው ኢትዮጵያ 120 ሚሊዮን በላይ ህዝብ አላት ቀደም ሲል ደሞ ስፖታችን ላይ سنስከድ እንደነበረው ጠቅላይ ሚኒስትሩ ሲገልጹት እንደነበረው ለምሳሌ በ2030 ወደ 150 ሚሊዮን የማደግ ድላችን በጣም ሰፊ ነው ይሄን ያህል የህዝብ ቁጥር ይዘን እንደገና ደግሞ ለወደብ የምናወጣው ወጪ ሲደመር በጣም ብዙ ነገሮች አሉት ማለት ነው ለምሳሌ
نقدران بزي بوجه نقدر لاي جبوتي ودبن سيكنا واني كويوم كذت أنا أسكت أنا مس بمتونة برسي كنا واني نبراو يجبوتي ودبن بوان نيانت سنتكم نبرة مالتنم كفتنيا يودب كراي نبرك بور قدرتان سرسنا نسوا لمسالي بكن أرات مليون دولار ودبر سنامت أهلت متو 400 مليون بر وجه النار قالن ودبر سنامت عند متو 300 مليون دولار سبات نت بسوس بليون بر مالتنم بور አመታዊ ጉዳይ ላይ ስናመጣ በአመት 1.6 ቢሊዮን ዶላር 88 ቢሊዮን ብር ኢትዮጵያ ለወደብ ክራይ ወጪ ታደርገ ነበር ይህ ወደ ኢኮኖሚው ፈሰስ ቢደረግ ኢንጀክት ቢደረግ ብለን بنናስበው ደግሞ ብዙ ነገሮችን ማሰብና ማሳካት ይቻል ነበር እንደ ቅር ማለት ነው በየጊዜው የሚደረገው ሌላው የጎንዮሽ ጉዳቱ በየጊዜው የሚደረገው ጭማሪ ነው 25% ጭማሪ ይደረጋል የወደብ ክራይ ላይ ሌላው ደግሞ የተለያዩ ሸቀጣሸቀጦችን መዘገየት ነው ርቀቱም እንደዚሁ ደግሞ በተፈለገው ሰዓት እንዳይደርስ ተጽዕኖ ያሳድራል አነስተኛ የንግድ እንቅስቃሴም እንደዚሁ ነው በተለይ ተመረጭና ትራፊ ያለ መሆን ያለ መፈለግ ነገር ይኖራል ሌላው ደግሞ ጥገኝነት ወደቡን የምንጠቀምበት ሀገር ላይ አዳዲስ ፖሊሲዎች ሲወጡ ቅድሚያ ቨልነራብል ምን ሆነ ወይም ተጎጂም የሚሆነው ያንን የወደብ ክራይ ይከፈለም ይጠቀም ሀገር ነው ኢትዮጵያ ምሳሌ ነሽ ማለት ነው ሌላው አነስተኛ ኤሌክትሪክ አገልግሎት ማለት ነው ቀደም ሲል ደግሞ አንድ አምስተኛ የሚሆኑ ዓለማችን ሀገራት የባህር በር የላቸው ያ ማለት 700 የሚሆን ህዝብ እዛ ይኖር ማለት ነው ካዛክስታን ቀደም ሲል አንስቻለሁ በቆዳ ስፋት ኢትዮጵያ ደግሞ በህዝብ ብዛት ማለት ነው አሁን ወደ ጉዳያችን እናልፋለን እንግዶቻችን ይጠብቁናል ዶክተር ከረዲን ተዘራ የሰላም ሚኒስትር ዴታ እንደዚሁም ደግሞ አቶ አብታሙ የምጣኔ ሀብት ምሁር ከሃሮማ ዩኒቨርሲቲ እንደዚሁ በቀጥታ መስመር ላይ ይገኛሉ ዶክተር በጣም አመሰግናለሁ በምሽት እዚህ ስለመጡልን እንግዲህ ኢትዮጵያ አማራጭ ባህር በር ለማግኘት ወይም ተጠቃሚ ለመሆንና ለማልማት የሄደችበትን ርቀት እንዴት አዩት? ከድህነት የመውጣትና የማደግ መርህንስ እንዴት ያዩታል? አመሰግናለሁ እንግዲህ እንደምናውሻችሁ ክብራን ተመልካቾቻችን ወደዛ ከመሄዳችን በፊት ኢትዮጵያ የዚህ ፍላጎቷ ለምንድን ነው የሚለውን ነገር ከእኔ ከኢኮኖሚ በዘለለ የኢትዮጵያ ማንነትም ጉዳይ ነው ምናልባት ክብራን ተመልካቾቻችን እንደሚያስታውሱት ኢትዮጵያ በጣም ጥንታዊ ሀገር ናት ኢትዮጵያ ሆነ ያለው ያለውን ቅርጽ የዛሬ 30 40 አመት አካባቢ ጋር ከመያዟ በፊት በአለም ላይ እምነት ክርስትና ለምሳሌ በአራተኛው ክፍለ ዘመን እዚህ ሀገር የገባው በእኛ ወደብ ነው በሰማይ አይደለም በአውሮፕላን አይደለም በነበረን አክሰስ ነው እስልምና በ7ኛው ክፍለ ዘመን ወደ ኢትዮጵያ ሲገባ የበዚህ በወደባችን በኩል ነው የኛን ጥንታዊ ታሪኮቻችን ላይ የሰው ሁሉ በጣም ጥንት የነበሩት መካከለኛው ክፍለ ዘመን ላይ የሞደርኒስትሪያችን ላይ የነበሩት ንጉሶች በሙሉ ኢትዮጵያ ላይ ያሉ ንጉሶች እንቅስቃሴ ሲያደርጉ በዋንኛ አጀንዳቸው ኢትዮጵያ ኢኮኖሚና ከወደብ ጋር በተያያዘ ነበርና የወደብ ጉዳይ ኢትዮጵያ የማንነትም ጉዳይ ነው ብዬ ነው ማምሮ አንዳንድ ጊዜ እንደ ሄሮዶተስ ግብጽን የናይል ግፍትናት እንደሚለው ኢትዮጵያም የውሃዎቿ አቅራቢያዎቿ ያሉ እንዱቃኖስም ሊሆን ይችላል ሬዲሲም ሊሆን ይችላል እዚያ ግፍትናት ብሎ ማስቀመጥ ይችላል ብዬ አምናለሁና የባህል የታሪክ የማንነትና የስልጣኔ ጉዳይ ነውና አፍሪካውያንን እኛ ነጻነት የተጠበቅንበት ለአፍሪካ ቀንድ ሊሆንበትና ጌትዌይ ሊሆንበት ነገር ነውና ይሄ ጥያቄ ከዚህ ጋር ቢታይ ብዬ ነው ማምነው በሌላ በኩል ግን አሁን አንተ እንደጠቀስከው የኢኮኖሚ ጉዳይ የሰላም ጉዳይ ጋር አብሮ የተሳሰረ ነው የሰላም ፋክተር አንዱ ሜጀር ሆነ እዚህ ሀገር ላይ ድህነት ነው አንድም በሌላ መልኩ ሰው የተለያየ ምክንያት ሊሰጠው ይችላል እንጂ የድህነት ጉዳይ ነው እዚህ ሀገር ላይ ለረጅም ጊዜ የእርስ በርስ ጦርነት ዋነኛ ምንጭ ሆኖ የቆየውና ድህነትን መቅረፍ ካስፈለገ ለታይ የሚችል ስትራክቸራል ወይ መዋቅራዊ ለውጥ ሊያመጣ የሚችል ለነገር ምንድነው ብሎ ማሰብ ያስፈልጋል በተለይ አሁን ባለንበት ሉላዊ ዓለም ውስጥ የኛ ጉዳይ ሳይሆን የሌሎችም ችግር አብሮ ተዳፋው ይመጣል አሁን ቅድም በስላይዱ ላይ ስለጠቅስ የነበራቸው ብሮች በሙሉ ኢትዮጵያ ውስጥ እንዲሁ የሚገለጹ ቁጥሮች ሳይሆን በሰው ህይወት ላይ የሚያርፉ ናቸው እያንዳንዷ አሁን ብሯ እያንዳንዷ ኪስ ላይ የምትመጣ አዳናትና እዛ ውስጥ ያለ ሰው በሙሉ ችግር ነው ማለት የፈለከ ነገር ብትነግረው በኢኮኖሚ ማጣት ምክንያት ተገቢ ስራ አድል ካልፈጠርክለት ለተለያዩ አደረጃጀቶች ሰዎች ይነሳሉ ሆዴባሰው ሆድለባሰው ማጭላታው ሰው እንደምንለው ማለት ነውና የኢኮኖሚ ጉዳይ ዘላቂና አንታዊ ሰላም እዚህ ሀገር ላይ ላምጣ ከተባለ የኢኮኖሚ ችግር ምንድነው ሊፈታልኝ የሚችለው ከምን ሰራቸው ሌሎች የልማት ፓኬጆች ጎን ለጎን ዲያነት ጉዳዮች በጣም ቀላል ጉዳይ አይደሉምና ይሄን ለመፍታት የተከደበት ርቀት ድህነትን ለመቅረፍ መሰረታዊ ስራ ነው ብዬ ነው ማምነውና እኛ አምናካቻ ምና እንደምታዩ ማዳበራቱ ለማ አክሰስ ማድረግ አንችልም አንዳንድ ያሁን ኢትዮጵያ በቅርቡ ነው ተወካዮች ምክር ቤት ላይ ነው ያለውትና የኢኮኖሚ ፍሪ ዮን ነጻ ኢኮኖሚ ዞን ለማመስረት ኢትዮጵያ እንግስቃሴ ላይ ነው ያለችው ድሬዳዋ መስርታለች ይሄን እናርግ ስትል የተለያዩ ዓለም ኢኮኖሚዎች ወደ ኢትዮጵያ መሳብ ስትፈልግ አንዱ ሊጠይቁ የሚችሉ የሚንዛዛ ነገር አለመኖር ነው እንዲህ አይነት አክሰስ ካለ በፍጥነት መተው
جبهة تكلاكلو مجلس ولا علم ما قرب يشيلها لو ما لتنو إيه بركة تسرع دلي فترة إيه ده مو بليلة بكل مدينة متفلقون نجار سلام مامت أتي مثلونا بتأم سستنا بليون زلاك سلام مامت أتك تفلقة إيه وصينونا لدهنت بتشاسون زلاك سلام أملا مامت أت نايتوب يا متفلقون بلتجنا هم بزوج شاكين بتأم متوها مليون كلا لا رلم كدم ستنا بينا برو قطر بتأم ده جنيانو كعبو كاليسكو سو دغور فليد يشيلها بتأم أساس سابينو إني لايتوب يا فلاغوت بتشير رلم ليلوش زوري على تاجرو شاكينم عند توم راك على أوروبا، أوروبيان وداجو تشاتين ماوك على باتو بيمامنو، إيه قدة؟ يعلم إسلام قدينو. أهون كأيبها ركوا بليعلم ترمس النعلن. نس أين قدينك سكاسيلم؟ إثيوبيا نم يأكل. بمسرق أفريقيا لا أنكرهونج. بأفريقيا ولا تنيا غيرهونج. تلانت بتبالو ملكو. زاكا بليع. يميليتري بيزوان بتاسك أمت متطبقو. إثيوبيان سلام بتشاتول يعلم سلامنو. عند من ناقونيا بتعمل رجيم غزي. بعلم سلام لا يقول منا متجوات غيرنا إثيوبيا. سرایت وانی یه لکه برای کره، بطلایو آفریقای غرات، زیک اتنا چللا یه تو پیا سرایت کننه من آمنوب. لعلم سلام وساین. اونا کاتنا اکوابی سلام مدرک کتفلگه. یه نکوابی لی تو پیا مستت مالت. یزدان اکوابی چگری تو پیا اند تو وتو مستت مالت نو. نه متهای تعلبت لکاتنا و سلام. لکاتنا و سسرم متهای تعلبت بیام نالو نه. لذای مسلی یه لحوم کدوم کوبرت کلای مسرم سیانه سونه بر. لفارلام و باکر ربطون نگ غراچولای. لیلام تن تانی لای بتم ملکت. زیاون بتبالت کاتنا اکوابی لای. بیتر. بجيبوتي بسوماليلاند بسومالي زتني هاجروش وتدرو بيزالاتو زتني هاجروش مالك بليز مالنا إنزي هاجروش زي كوابيلا كزات هاجرو كروك مسرق جاباننا تشاينا نجامرو مالتنا إنزي هاجروش زي غاسي كمتو كشتان نبرم إثيوبيا دمو كربنات كرب بيتشاساون أهون أجورا بتشلانا شو هاجروش بدمبر بتشاساون بزرمي جنانيا لزبو بقوان كوي جنانيا إدجي كتساس سرنو بمنتي جنانيا سلزي إثيوبيا تياكي يا برونة تياكي يكتنا أوت سسرهونو سالة عند سجاتي ميتاي ساون لزلاكي سملام أنكرهونو بتأمر جم فرصة اللون أكلات بنملكته هلو مجرات سكن بالا منفاس بهدو إثيوبيا سلام إثيوبيا سلام بتشا أيدلا يهلم سلامنو إنيا كاتان من بلاو كاتان زوري أجروش تشين يا ميغريشن يا فلسات يا ورارا عندو أكل ميونت كتب له أيام سوونا يدنا بتيالله نجار دينت مكرف بتشاسون أكبابي سلام لما رجعت يتكربت بتأم بلينت يتمول لبته نبيه نمام يا ونزل كإقonomي باشاكرم بديبلوماسيوم بسلام ماسكبرم بوتادرويت ببرم بتأم بزوت كميتالو نملس بتالن انقدالن أتوب تامون لجسد دمو يا كارما إنفرسي إقonomics من مهرناشو ومهرناشو أتوب تامون بتأم سجنالو ندمنا مشو جدي قدام سيلا كرب كنت عندما رجال لي تبي أبى أمت جمودي وده بمت كم دنا سمعنا سمنت بليون بر وده برس النامت أو ثاوت عليك بأمت قدام سيل دكتور هيرا دين ميجال لصنا بره هي وده ياندان لوكي سيجابا دانو so أهون وده بمت كم مسجلي مقبابي سمنت كسومالي لاندجار تفرار منال ليلو تشي وده بعمرة وش ما هون ميجي تفعل لجنو ترى تو على قومه يه إثيوبيا بإقonomي لاي تتكامل نتلاي يزو ميمت أو تشكره من دونه ميلون ده كبو من ده كمتان هبت أنت أرني أستي ماشي بتأمل سجناله غير يهين كإقonomي أنت أرني موسى ناو باونو ساعات إثيوبيا أستي يالو يإقonomي شكره شالو عندنا ياو ينرو دنت ناو هلا تنيا ده مو كفتنيا هونا إسراء تنت ناو بس أستنيا ده جار مو من تكسو يو تشي من زاري ترتنو انگری هی وده بالا بیت مهندو وی وده ما اکسس مگین سردمو نزین سوست تونم میفته بات یراسو منگرالو مال درنو. of course بزی بچه بزی بچه به وده بچه ارلم نزی چگرو چه متوت گن وان نانت لیفته اشیال که دم نانت بزین آچوم دگل از آچوت چاگر وده کرای کاندنت افسدرس اسکه ولی بیلین دلار کاوی تاو تالو چلزی کفتن یه اونه وچه منظاری یفل لگال مال درنو. ایه مالات اندو بکلال منگرین کالل ماسر داد چاگر نرایج لاماس گباد که میاس فلگات آرت بیلین گمشون دمالت نو سو لرایج مناس گباد بتن یا گمش آمده لرایج مناس گباد بتنی حال وچی نم ناو تا مالت نو کدی بته چم ماری من البته سرعت نتن کامکر فانسار کایی نو وده به لچو آگرچ آندرن کامرتو وده چیل کاو یا علم واقع جبیالای باقع تفوه کراو لمشت یا لچو دل بتام زکت یانو میانو مکنیاتوم ترانسپورتیشن کرستو بتام هایسلونه مالت نو سلزی یه چی اینвестورچ وده بنده زی آگرچ منم منکوان اگر تو چو میچونه تا چیم بیام میچاچو منم منکوان بتام یه تشرالو آماراچوش بینورم منم منکوان یه سوگل بهتر کاش بیهونم نگرگن بزی وده بالبا موناچو مکنیات اکسپورت میاره گوته کاود سلامی هون اینвестه یاره گو مو تا چند ماریه سردار کم افتادن سر کفتنیه هونه
ጉዳት አለው ስለዚህ ይሄንንም የሚቀርፍበት ድል ነው ማለት ነው ከዚህ በተጨማሪ ከንሮ ውድነት ጋርም ካየ ነው ወደ ሌላቸው ሀገሮች እንግዲህ እቃዎችን ከውጪ በሚያስገቡበት ጊዜ የሚያወጡት ወጪ በጣም ከፍተኛ ነው ያ ወጪ ደግሞ ወደ ህዝቡ ይመጣል መጨረሻ ላይ በዋጋ በኩል አልፎ ማለት ነው ስለዚህ ከዚህ ማንጻር ካየ ነው የኑሮ ውድነትንም ይጨምራል ማለት ነው ስለዚህ ወደ ባልባ መሆን ስራ አጥነትንም ከመጨመር አንጻር የኑሮ ውድነትንም ከመጨመር አንጻር እንዲሁም ደግሞ የውጪ ምንዛሬ እጥረት ጋር በተያያዘ ከፍተኛ የሆነ ጉዳት አለው እንግዲህ እቺ ሀገር እናንተም በዜናችሁ እንደገለጻችሁት በጣም ከፍተኛ ህዝብ ቁጥር ያላት ሀገር ናት ከ120 ሚሊዮን ህዝብ በላይ ነው ያለው በአለም ደረጃ እንኳን ሼሩን ብናይ ከ1.5% በላይ ነው ይሄ ማለት ደግሞ ከእያንዳንዱ የዓለም 200 ህዝብ ከእያንዳንዱ ከዓለም 200 ህዝብ 3ቱ ሰዎች ኢትዮጵያውያን ናቸው ማለት ነው እንግዲህ ይሄ ህዝብ የባህር በር አላገኘም ማለት አክሰስ አላገኘም ማለት ከኢንፍሌሽን አንጻር ከኑሮ ውድነት ከስራ አጥነት አንጻር እንዲሁም ደግሞ ከውጪ ምንዛሬ እጥረት ጋር በተያያዘ ከፍተኛ የሆነ ጉዳት አለው ከዚህ በተጨማሪ ከዚህ በፊት የተደረጉ ጥናቶች እንደሚያሳዩት አንድ ሀገር የባህር በር ከሌላት ሊኖራት ከሚገባው አመታዊ እድገቷ በ1.5% ያነሰ ነው በአጠቃላይ ደግሞ ሊደርስ አንድ ያቺ ሀገር ለደስበት ከሚገባው የኢኮኖሚ እድገት ደረጃ በ20% እና ከዛ በላይ ያነሰ ደረጃ ላይ ነው የምትገኘው ይሄ እንግዲህ ከዚህ በፊት UN ያጠናው ጥናት ነው ሰው እነዚህን ጉዳቶች እንዳለ ምናልባት በተወሰነ መልኩ የሚቀረፍበት ሂደት ነው ማለት ነው ሰው በዛ መንገድ ማየት እንቻለን በጣም አመሰግናለሁ አቶ አብታሙ የሐርማ ዩኒቨርሲቲ ምጣኔ ሀብት መሆር ዶክተር ወደርሶን መለስ አቶ አብታሙ ከምጣኔ ሀብት አንጻር ያነሷቸው የጠቀሷቸው ፊገሮች አሉ። ሌላው አሁንም ቀደም ሲል ለሳቸው ያነሳውትና ትናንትና ኢትዮጵያ ከሶማሊላንድ ጋር ያደረገችው ምግባዊ ስምምነት ላይ የተመረኮዘ ይሆናል። ለምሳሌ ሌሎችም ጥረቶች ይቀጥላሉ። በርበራ ላይ ብቻ ሳይሆን ሌሎችንም ተጠቃሚ ለመሆን እና አልምቶ ለመጠቀም ጥረት ይደረጋልና አንደኛው ይሄ ጥረት እንዴት ያዩታል? ሌሎች አማራጮች መፈለጉ ሁለተኛው ከሶማሊላንድ ጋር ወደብ ለመጠቀም እና ለማልማት የሚያስችለው መግባቢያ ስምምነት ሲፈረም ምንድነው አንድምታው ጠቀሜታው እንዴት ያዩታል የሚለው ደግሞ እናንሳ። አዎ እንግዲህ ኢትዮጵያ እዚህ በቀይ ባህርና እንዱቀኑ ዙሪያ ላይ ባሉ ሀገራት በርካታዎችን ትዋሰናለች ከኤርትራ ጀምሮ እስከ ታች እስከ ሶማሌ ማለት ነው እስከ ኬንያ ድረስ። እነዚህ ሀገሮች ሁሉ አማራጭ ናቸው። አንድ ብቻ ነው አላለችም ሀገሪቷ። ጅቡቲ ሊኖርባት ከሚችለው ጫና አኳያ የዳይቨርሲፋይድ የማድረግ ማለት ነው። አንደኛ የማንደምስ ክብራን ተመልካቾችም ሁሉ መነሳት ያለበት ኢትዮጵያ ከራሱ ሀገራዊና ብሔራዊ ጥቅማ ተነስተ ነው የምታደርገው። ጥሩነቱ ደግሞ ኢትዮጵያ ሀገራዊና ብሔራዊ ጥቅም ከሌሎች አጎራባች ሀገሮች በተለይ ውጭ ፖሊሲዋ ቅድመ ይሰጣል። ማለት ማንንም ማለመጉዳት ነገር ግን ራስን መጥቀም ማለት ነው። ዊን ዊን አፕሮች አለው። ሁሉንም የመጥቀም አፕሮች አለውና ይሄ አንዱ አማራጭ ነው። አሁን የተገኘው አማራጭ ማለት ነው። ሌሎችም ቦታዎች ላይ ክፍት ናቸው። ከላሙ ጋር ያለው ወደ ባለ በነገራችን ላይ ቀድም የተጠቀስኳቸው 9 ሀገሮች እዚህ አካባቢ መተው በሊዝ ሲወስዱ ያው ወረራ አይደለም እኮ በሊዝ ነው፣ በስምምነት ነው፣ በሰጥቶ መቀበል ነው። ሶማሊላንድም መታገኘዋል፣ እኛም እናገኘ። ዘመናዊ የሆነ የንግድ ስርዓት ነው። ይሄን ስናረክ ሌሎቹ 9 ሲያርፉ አንዱ ማገር በሌላው ሳይሆን ውድድር አድርገዋል። ለተመልካቾቻችንም ግልጽ መሆን ያለበት ሁሉም ሀገር የተለያየ ሀገራት ከሩቅ ምስራቅም ከገልፍ ሀገራትም ከአሜሪካም ከኤሲያም ከአውሮፓም መጥተው እዚህ አካባቢ ላይ እኛ አካባቢ ቀጠና ሲሰፍሩ በሀገራቱ ለምን እንንተና መጡ ሳይሆን በአነስተኛ ሊዝ ለመስጠት ነው ውድድር ያደረጉት። አነስተኛ ሊዝ ማለት ነው፣ ደብል ስታንዳርድ አያስፈልግም። እኛም በሊዝ ነው ያደረግነው ማለት ነው። ስለዚህ ለኢትዮጵያ ከሶማሊላንድ ያደረገችውን የሊዝ ኢንተራክሽን ይሄን ያለውን ግንኙነት ሌሎቹ ሀገሮች በበጎነት ማየት አለባቸው ብያምናለሁ። ሆፕፉሊ እንደዛ ያሉ ብለን እናምናለን። ምናልባት ከሷ ባነሰ መልኩ ኔጋ ብትመጡ ኢትዮጵያ በለጠ ተጠቃሚ እንሆናለን። አብዛኛው ነገር መጋቢናት ኢትዮጵያ እዚህ ላለው አካባቢ ላይ ዙራችን ላለው አካባቢ የንግድ መጋቢናት፣ ሰላማቸውን አስተባቂናት፣ የችግር የደስታቸው ደራሽናት፣ የታሪካቸው አካልናት። በተለይ ደግሞ በቋንቋ በባህል በእምነት የተገናኘ ህዝብ ነው፣ ክፋታቸውን የማይመኝ ህዝብ ነው ያለው ማለት ነው። ስለዚህ እዛ አካባቢ ላይ ከሶማሊላንድ ስናረክ ሌሎች አማራጮች ዝግ አይደሉም። ክቡር ጠቅላይ ሚኒስትሩን ባለፈው እንዳነሱት የሀገራችንን ፖሊሲ ለአጉራባች የሚሰጠውን ቅድሚያ ቦታ ታሳቢ በማድረግ ከሶማሊላንድ ሌሰን ሌሎችም ኦልተርኔቲቮች ይኖራሉ ማለት ነው። አማራጮች ካሉ ይሄ አካባቢ በ2063 አፍሪካ ያስቀመጠችው ግብ አለ። እዛ ውስጥ ትስስር ይፈለጋል። በሀገራት መካከል ላይ ድንበር አልባ ግንኙነት እንዲኖር ይፈለጋል። ይሄ የአፍሪካ ነጻ የንግድ ቀጠና አንዱ አካል ነው። እኛ ደግሞ አፍሪካውያን ነን። ዙሪያችን ያሉት ህዝቦች ደግሞ አፍሪካውያን ናቸው። ኢትዮጵያ ደግሞ የአፍሪካ ህብረት መቀመጫ ናት፣ የዚህ ማሳያ ናት ማለት ነው። የአፍሪካን ፍሪ ትሬድ ለመስጠት ዋነኛው መንገድ እንዲህ አይነት ግንኙነት ነው ማለት ነው። እኛ ሚሊተሪ የምናስቀምጠው ሌሎች አካባቢዎችን ለመንካት ሳይሆን እዛ አካባቢ የሚዶነውን የንግድ እንቅስቃሴ፣ ከፍተኛ የንግድ እንቅስቃሴ ያለበት አካባቢ ነው፣ ሴፍ ለማድረግ ነው። ሁለተኛ ደግሞ የኢትዮጵያ ሀገር ህልውና ሊረጋገጥ የሚችለው ዘላቂ ሰላም ማምጣት ሲቻል ነው። ቅድም እንዳልነው ህዝቡ በጣም እያደገ ነው፣ በጣም እየበዛ ነው። ይሄ እዚህ አካባቢ ላይ ትሪክል ዳውን ያደርጋል። ፖዚቲቭም አውንታዊም ነገር
ሊመጣ ይችላል። ከዛ አኳያ እየተከደበት ያለው አማራጭ አንዱ አማራጭ ነውና በጎብ ፍክክር በሀገራት መካከል ኖሮ ከዚህ ባነሰ ከ50 አመት በላይ 100 አመት እየሰጣሉ ብሎ ይመጣሉ በያምናለሁ። ወደ ሶማሊላንድ ጥያቄ ስንመጣ እንድምታው ምንድነው ብሎ ሲባል በመጀመሪያ ደረጃ ሶማሊላንድ ለ30 አመት ኖራለች። 30 አመት እዛ አካባቢ ላይ ያለች ሀገር ናት። ጥሩ ግንኙነት አለን። አጎራባች ህዝብ ነው። እንድምታው ለሌሎች ሀገሮች የሪጅናል ወይም ክልላዊ ቀጠናዊ ትስስር ለማምጣት አጋዥ ይሆናል ብዬ አምናለሁ። ኢትዮጵያ መነጠል ባይዘዌ ጎረቤትን መምረጥ አትችልም። ሌላ ነገር ወዳጅ ልትመርጥ ትችላለህ። አንዳንድ ቤት ሲገዛ ቤቱን ሳይሆን ጎረቤትን የምገዛው የምትለው ሰው አለ። ለጎረቤቱ የምትከፍለው ሰው አለ። እኛ ጥሩ ጥሩ ጎረቤት ነው ያለን። በበጎ ማየት ያስፈልጋል ማለት ነው። የአንድምታ የሚያሳየው ምንድን ነው? ጅቡቲ ወንድሞቻችን ቤታቸው ነው። በቅርቡ አፈጉባኤያቸው እዚህ ኢትዮጵያ ውስጥ መጥተዋል። ቤታቸው ነው። የኢትዮጵያ አማራጭ ማግኘቷ ለሁላችን እንደሚጠቅም ያዩታል ብለን እናምናለን። የኬንያም እንደዛው፣ የሶማሊያም እንደዛው፣ የኤርትራም እንደዛው። ይሄ አካባቢ እንዲህ ከሆነ ምን ሊመጣ እንደሚችል አስቦስት እንዴት ያለ ብልጽግና ሊመጣ። ኢትዮጵያ በጣም ከፋፋድ የሆነ ትልቅ የሆነ ኤነርጂ አላት፣ ሰፊ ህዝብ አላት፣ ትልቅ ማርኬት አለ። ይሄ ማርኬት ኦፕን ቢደረግ እንደፈለጉ ድራይቭ ቢያደርጉ፣ አውሮፓ በጣም ተሳስሯል። እስከ መቼ እኛ በጥርጣሬ እንተያይ? እዚህ አካባቢ ላይ አብረን መነጠል አንችልም። መቶ ዓመት ወደኋላ ብንሄድ እዚህ አካባቢ ላይ ያለው ነገር በእኛ ሳይሆን በሌሎች በተሳለ በሌሎች ድንበር በተሳለ ምክንያት ህዝቦቻችን ከድህነት አረንቋ ማውጣት አንችልም፣ አልቻልንም። የትኛውም እዚያው የምንላቸው አካባቢዎች ያሉ ህዝቦች ወደ ፕሮስፐሪቲ አልሄዱም፣ በጣም ብልጽግብ ወዳለ ቦታ አልሄዱም። እና ይሄ ጥሩ አጋጣሚ ነውና ይሄ እንድምታ በአዎንታዊ መልኩ አይተውት ይሄ አካባቢ ላይ ጥሩ ዜናዎች እየመጡ በቀጣይ ክልሉ የሁሉም ሀገራት አቴንሽን የሚያገኝበት ፍራጃይል ተብሎ ሲገለጽ ያሳዝናል። ዘ ፍራጃይል ሆርን ኦፍ አፍሪካ ከሚባለው በጣም አትራክቲቭ ሳቢ የሆነ ቀጠና ተብሎ እነ ኢጋድ በጣም ቫይብራንት የሚሆንበት በጣም ጠንካራ የሚሆንበት የአፍሪካ ህብረት የሚኮራበት ነገር ያመጣል ብዬ አምናለሁ። ቻሌንጆች ይኖሩታል፣ ተግዳሮቶች ይኖሩታል። በቀጣይ ውይይት እንደሚፈቱ ስምምነቱ ይገልጻል። ቀጣይ እየዳበረ ያ ዲፕሎማሲ በጣም ይፈልጋል። በጣም ቻሌንጆች ይኖራሉ። ነገር ግን ነገሩ ምንድን ነው የሚባለው? ፈረንጆቹ ከቦትል ውስጥ ምን ወጥቷል እንደሚባለው ነገር ከአሁን በኋላ ይሄን እያጠናከሩ ይሄን ነው አሁን ታዩን እያጠናከርን ሳትነካ አትኖርማ። ቁጭ ካልክ ድህነቱ ራሱ ይበላሃል፣ ናዳው ይበላሃል። ስለዚህ ፖዘቲቭን ነገር ሌሰር ኢቪል ያለውን አነስተኛ ጉዳት ያለውን ኦልተርኔቲቭ መርጦ መሄድ ነው። ጎረቤቶቻችንን በዚህ በአዎንታዊነት አይተው ወደዚህ ይመጣሉ ብለን እናምናለን። ለዚህ ስኬት እንግዲህ ፈጣሪ ይርዳ ነው ማለት ነው። በጣም ነው የማመሰግነው አቶ ሀብታሙ ለገሰ የሀረማ ዩኒቨርሲቲ የምጣኔ ሀብት ምሁር ከሀረር ስቱዲዮችን፣ እንደዚሁም እዚህ ደግሞ የሰላም ሚኒስቴር የሰላም ግንባታና ሀገራዊ መግባባት ዘርፍ ሚኒስትር ዴኤታ እንደዚሁም ሶሻል አንትሮፖሎጂ ምሁርና የብዝሃነት ዘርፍ ባለሙያም ናቸው ዶክተር ከረድን ተዘራ ስቱዲያችን ላይ ተገኝታችሁ በአካልም በርቀትም ለሰጣችሁን ሀሳብ በሙሉ በጣም ነው የምናመሰግነው። መልካም ምሽት ይሁንላችሁ። ቴንክ ዩ ቨሪ ማች። እሺ፣ ቴንክ ዩ ባይ። ኢትዮጵያ የጋራ ተጠቃሚነት መርህ መሰረት በማድረግ ከሶማሌላንድ ጋር ያደረገችው የባህር ተጠቃሚነትና የማልማት የመግባቢያ ስምምነት ለኢትዮጵያ ዲፕሎማሲ ስኬት ተደርጎ እንደሚወሰድ ምሁራን ገለጹ። የአፍሪካ ቀንድ ጂኦፖለቲካና ኢትዮጵያ የባህር በር አማራጭ በሚል የተዘጋጀ አውደ ጥናት በሐዋሳ ዩኒቨርሲቲ ተካሂዷል። ሚካኤል ገዙ ተጨማሪ አለው። ኢትዮጵያ በታሪክ አጋጣሚ ያጣችው የባህር በርን መጠቀም በምትችልበት አቅጣጫዎች ላይ የተደረገው አውደ ጥናት የመፍትሄ አማራጮች ላይ ትኩረት በማድረግ ተካሂዷል። በኢትዮጵያና ሶማሌላንድ መሪዎች ደረጃ ትናንት የተደረገው ስምምነት በቀጠናው ሀገራት መካከል ለአዳዲስ የትብብር ምዕራፍ በር የሚከፍትና ለኢትዮጵያ እንደ አንድ ዲፕሎማሲ ስኬት እንደሚወሰድ የሐዋሳ ዩኒቨርሲቲ ፕሬዚዳንት ዶክተር አያኖ በራሶ ተናግረዋል። አሁን የተጨናነቀውን አማራጭ ያጣነውን ወደብ በሌላ ኦፕሽን በክራዩን በሊዝ ማግኘታችን ዋን ኦፍ ሲኬት ነው፣ ኦፕሽን ነው ለኛ። ከዛ ቀጥሎ በኬንያ በኩልም ሊገኝ ይችላል፣ በሱዳን በኩልም ሊገኝ ይችላል። እነዚህ ማጣጣል ልብን ጥሩ ስራ ጅምር ተጀምሯል ብለን አፕሪሺየት ማድረግና ቀድሞ የነበረን ያጣንበትን መንገድ ፈልገን በእጃችን ማስገባት ተገቢነት አለው። የባህር በር የሌላቸው ሀገራት የባህር በር ካላቸው ሀገራት ጋር ሲነጻጸሩ በፖለቲካና በዲፕሎማሲ ረገድ ባላቸው ተሰሚነት ላይም አሉታዊ ተጽዕኖ እንዳለው ዶክተር አያኖ አብራርተዋል። ከወደገም የምናገኘው ኢኮኖሚ የኢትዮጵያን ከፍታ ይጨምራል። በኢኮኖሚ ረገድም ብንወስደው እንደተባለ የኢትዮጵያ ሀያል ሀገር ከመሆኗ ፖለቲካሊ ወሳኝ ሀገር ከመሆኗ ከቀኝ ግዛት ጊዜ ጀምሮ እስከ ዛሬ ድረስ ነጻነቷን አስከብራ የቆየች ትልቅ አገር ናት።
የጥቁር ህዝቦች ተመሳሌት ናት ስንልም አሁን ደግሞ በተለያየ ምክንያቶች ተራርፋ ህሊናው እየወደቀ እያነሰ መሄድ የለበትም። ስለዚህ የራሷን ህሊና ለማስጠበቅ አንዱ ወሰነው ወሰን የባህር በር ነው። አሁን ከጽሁፉ ምን ተማርነው? በርካታ አማራጮች ወደ ጦርነት ሳንሄድ ማግኘት የምንችልባቸው በቂ ነገሮች እንዳሉ ይገልጻል። በአውደ ጥናቱ ላይ የውይይት መነሻ ጽሁፍ ያቀረቡት የፖለቲካ ሳይንስና ዓለም አቀፍ ግንኙነት ተመራማሪው ዶክተር ንጉስ በላይ ከታሪክ ጂኦፖለቲካና ከዓለም አቀፍ መርሆዎች አንጻር ከፍተኛ የትምህርት ተቋማትና ምሁራን የኢትዮጵያን እውነታ ለዓለም በማሳወቅ መሞገት እንደሚገባ አመልክተዋል። በራሳችን ሀብት እንኳ አይገባችሁም ብለው ግብጾች ናላችን እንደሚያዞሩን ሁሉ በሚገባን ደግሞ አስፈላጊውን ዲፕሎማሲያዊና ፖለቲካዊ ትግል እናደርግ ይገባል። ያም እናደርግ ከሆነ ይሄንን የሚያረጋግጡልን ብዙ መዛግብቶች አሉን። እነሱን በመሰነድ ይሄንን በዲፕሎማሲያዊና በፖለቲካ ትግል ይሄንን ጥያቄ መመለስ የሚቻልበት መንገድ ሚዛኑ የሚደፋ ይመስለኛል። የታሪክ ተመራማሪው ዶክተር አብዱ መሐመድ የባህር በር ጉዳይ የኢትዮጵያውያን የአመታት ቁጭት መሆኑን አንስተው ሐሳቡ በተገቢው ጊዜ ተነሳ ስለመሆኑ አስረድተዋል። የኢትዮጵያ የባህር በር ጥያቄ ለዘመናት ሲነሳ የቆየ ነው፣ በተለይ ባለፉት 134 ዓመታት። ስለዚህ ምንጊዜም ወቅታዊ ነው። ማንም ያንሳው ማንም፣ ጥያቄው ምንጊዜም ወቅታዊ ነው። አሁን ባለንበት ነባራዊ ሁኔታ ይህን ጥያቄ ማንሳት አለብን ወይ ነው። አሁን ላለንበት ነባራዊ ሁኔታ ከዳረጉን ብዙ ምክንያቶች አንዱ የባህር በር አክሰስ ስለሌለን ነው። ስለዚህ ኢትዮጵያ ለባህር ካላት ቅርበት አንጻር የቀጠናው የቅርብ ተጠቃሚ እንጂ የቅርብ ተመልካች መሆን የለባትም ነው። ይሄ ትልቅ ህዝብና እቺ ትልቅ አገር አማራጭ የባህር በር ያስፈልጋቸዋል። በዓለም ላይ 44 ሀገራት የባህር በር ያላቸው ሲሆን ኢትዮጵያን ጨምሮ 16ቱ በአፍሪካ ሀገር ውስጥ የሚገኙ ናቸው። ኢትዮጵያ የባህር በር ተጠቃሚ ለመሆን የደረሰችበት የመግባቢያ ስምምነት የባህር ዳር ነዋሪዎች ደስታቸውን ገልጸዋል። በስነ ስርዓቱ ላይ የተገኙት በባህር ዳር ከተማ አስተዳደር የፖለቲካና አቅም ግንባታ ዘርፍ ኃላፊ አቶ ጊዜው ታከለ ኢትዮጵያ ስትጠይቀው የነበረው ባህር ተጠቃሚ መሆን ጉዳይ እውን መሆኑ ታሪካዊ ስኬት ነው ብለዋል። ሪፖርተራችን ይሄ ነው ዋጋቸው ሀሳቦቹን አሰባስበዋል። በተለይም ደግሞ ለአመታት ሀገራችን ስትጠይቀውና ስትፈልገው የነበረ የባህር በር የማግኘትና የመጠቀም እድሏ ከምኞት አልፎ እውን በመሆኑ ለከተማ አስተዳደራችን ህዝብ እንኳን ለዚህ ጥሩ ቀን አደረሳችሁ አደረሰን ማለት ነው የምፈልገው። ስለዚህ ይሄ የባህር በር በመጠቀም ኢኮኖሚዋን በማሳለጥ የአካባቢውን የንግድና የፖለቲካ እንቅስቃሴ ከማጠናከር ከማስተሳሰር፣ እንዲሁም በቅርብ የሚገኝ አህጉር ከሚድል ኢስት ከአውሮፓ ከኤዥያ ጋር ያለውን ግንኙነቷን ኢኮኖሚያዊ ማህበራዊና የፖለቲካ ግንኙነቷን ያሳድግላታል። ሀገራችን በኢኮኖሚ የተሻለ እስከሆነ ድረስ የህዝቦችን የተለያየ ያለባቸውን የኑሮ ጫና የሚቀንስ ስራ ለመስራት ያቀደችውን የበለጠ የተሻለ እያደረገ ይሄዳል ብዬ ነው ማስበው። እጅግ በጣም ለወደፊት የሀገራችን ህልውና መሰረት የሆነ ስምምነት በመደረጉ ይሄ ስምምነትም በተለይ ኢትዮጵያ በምስራቅ አፍሪካ ያላትን ተሰሚነት የሚያሳይ ትልቅ ስምምነት በመሆኑ በጣም እንኳን ደስ አላችሁ እንኳን ደስ አለን። ኢትዮጵያ የባህር በር ተጠቃሚ ለመሆን ከሶማሌላንድ ጋር ያደረገችው ስምምነት የሀገሪቱን ኢኮኖሚ ለማሳደግ የሚያስችል ጅምር መሆኑን የአሶሳ ከተማ ነዋሪዎች ገለጹ። ስምምነቱ ኢትዮጵያ ባደረገችው ጠንካራ ዲፕሎማሲ ስራ የተገኘ ነው ብለዋል ነዋሪዎቹ። አስተያየቶቹን ያሰባሰበው ሪፖርተራችን ጀማል አህመድ ነው፣ እንከታተሉ። ከ30 ዓመት በላይ የሀገራችን የባህር ወደብ አጣ ኢኮኖሚዋ ላይ ከፍተኛ ጫና ሲያደርግ ነበረ። ከ4-5 ዓመት ወዲህ ከፍተኛ ለውጦች ተመዝግበዋል። ይሄ ደግሞ የባህር በር ወደብ ሲጨምር ከፍተኛ ለውጥ ነው የሚኖረው። ይሄ ደግሞ በተጨባጭ ከ30% በላይ አሁን ካለን ኢኮኖሚ በላይ ከፍተኛ ውጤት የማስመዝገብ እድል ይኖረናል። በሳል የሆኑ ጠቅላይ ሚኒስትራችን አብይ አህመድ እኛን ወደ ወደብ እንደሚመልሱን ገምቼ ነበርና በጣም ነው ደስ ያለኝ። ደስታዬ ወደር የለውም። የባህር ወደብ አለመኖሩ ትንሽ ኢኮኖሚውን የጎዳ ያለበት ሁኔታ ነው ያለው። ስለዚህ ግን አሁን የተገኘው እድል ለኢኮኖሚ በጣም ከፍተኛ ጠቃሚ የሚሆንበት ሁኔታ ነው ያለው። ይሄ እንግዲህ የመጣው ያው ጠንከር ያለ
የዲፕሎማሲ ስራ ተሰርቶ ነው በቀላሉ ይመጣ አይደለም ስለዚህ ይሄንን በጣም አደንቃለሁ ጠቅላይ ሚኒስትራችንና ከላይ እስከታች ያለው የመንግስት መዋቅር በአሁኑ ሰዓት የሚናገሩት እየተገበሩ ነው ስለዚህ በጣም ደስ ብሎናል የቀሪውን ስራ ደግሞ እንደሚሰሩ እንተማመናለን በጣም የጠቅላይ ሚኒስትራችን በጣም ሚናው በጣም ተጫውቷል ደስተኛ ሆነናል ግብ መተናል ብዬ ነው ማመነው አሁን ያለው የኢኮኖሚ ኢንፍሌሽኑንም ለመቋጠር ያለው የሚገባ ወጪ ገቢና ወጪዎቹ ነገር በይበልጥ ለማግኘት ለኢትዮጵያ ሰርፕራይዝ ነው በጣም ይሄንን እድል በማግኘት ምክንያት መንግስት የሄደበት ርቀት በኢኮኖሚ ረገድ በስራአጥነት ረገድ የነበረውን ችግር ለመቅረፍና የሀገሪቱን ብልጽግና ለማረጋገጥ ወሳኝ እና ወቅቱን የተጠበቀ ውሳኔ ነው የሚል እምነት ነው ያለኝ የጋምቤላ ክልል ነዋሪዎች ኢትዮጵያ የባህር በር ለመጠቀም ያስላትን የመግባቢያ ስምምነት ከሶማሊላንድ ጋር መፈራረሟ አገራዊ እድገትን የሚያፋጥን ትልቅ ዲፕሎማሲ ስኬት መሆኑን ተናግረዋል። የክልሉ ነዋሪዎች ስምምነቱን በማስመልከት የሰጡትን አሳይት ሪፖርተራችን ሚፍታህ አብዱልቃድር አሰባስቧል። እንደሚከተለው ንግራለን። ኤክስፖርትና ኢምፖርት አካባቢ ከፍተኛ እንትን አለው ማለት ነው፣ ፋይዳ አለው ማለት ነው። በተለይ ኤክስፖርት ወደ ውጭ ከሚናወተው ወጪዎች ከበተጨማሪ ገቢ ከፍተኛ ገቢ ታገኛለች ኢትዮጵያ። ሀገራችን ኢትዮጵያ አሁን በአከደቻቸው እቅዶች በተለይም ይሄ ለከታይ አመታት የኢኮኖሚክ ኢንቴግሬሽን ከፍ ያለ ደረጃ ያደርሷል ብዬ ነው የሚገምተው። ይህ ስምምነት ለኢትዮጵያ አዲስ ታሪክ ነው፣ አዲስ ተስፋን ፈጥሮልናል እና ኢትዮጵያን ነገም ወደ ተሻለ ከፍታ ደርሳ ማየት እንፈልጋለን። ሀገራችን በጣም ጥሩ ጠቀሜታ እንደሚሆን ነውና ሌላ ደግሞ የሚያሳየው የሀገራችን የዲፕሎማሲ አቅም እንዳለው ነው። ሌሎቹ የሚናገኛቸው የውጭ ነገሮች ምንዛሪዎቹ በጣም በደህና ሌቭል እንደሚያደርገው ኢኮኖሚ ሊያነሳ ይችላል ተስፋ የሚል ነገር ይሰጠናል ማለት ነው። ከምናደርገው የጋራ የማልማት እቅድ ለቀጣይ ማለት ከሌሎች ሀገራት ልምድ ከኢትዮጵያ በመቅሰም በመውሰድ ጥሩ ደረጃ አለን ብለን አሁን በዲፕሎማሲያዊ ታላቅ ኢትዮጵያ ለወደፊቷ ያሰበችው ራዕይዋን ትደርሳለች የሚል ግምት አለኝ። ለኢትዮጵያ ትልቅ ተስፋ ነው፣ ትልቅ ከፍታ ነው እና እንግዲህ ከሌሎች ህዝቦች ጋር ወደፊት ያላትን እንደዚህ አይነት መልካም ግንኙነት አጠናክራ መቀጠል አለባት። እንደዚህ አይነት ዲፕሎማሲ መቀጠል አለበት። ከጎረቤቶቻችን እስከ መጨረሻ ያለንበት አቅም አሟጠን ዲፕሎማሲ በደም መስራት እንደ አሁን እንደጀመር ነው ማለት ነው። ስለዚህ ለወደፊት በቀጣዩ ለሌሎች ሀገራት ዲፕሎማሲ መፈጠር አለብን ማለት ነው። አልጋ እናንተ በዝልል ብሉ አለበት ተሰማርታችሁ ሀገራችሁ ጋር እንትገቡ ወርቅ ጣቃው በራሱ እንደ መስከረም ዝ ሀላጋ እንደሚያርፈው ሳትለፉ የቅም እንጀራ ወጭ ብላችሁ እንትበሉ የሊ ከንፈር የሰብዩ አፋችሁ የልጅክን ሄጃችሁ እማይወር የልጅ እንቅፋት እማይነካችሁ ጡማችሁ መዳር መኳልን የልጅ አላ የጊደር ወተት የወይፈን ይሸት አብራብራችሁ ከርፎ ጋጃችሁ በጥንጅ ውጣ እንዳባሰቻችሁ አኮራፊት በጠስ እያለ በጥንድ እየታለ በከርፎ ህቤታችሁ ይግባ ላጋችሁ በጥንድ እንጋለ የሪ ገበሬ የላም ሊበሬ የእናንተ ይሁን አለበት ወላችሁ ግቡ የሰው መውዴ የቀይ መንገድ ዛሬ ራያ አማ ሰማዩን በዘረጋው መሬቱን ባረጋው እሚወራውን እሚፈራውን ከበላው ፈቀቅ ረህመቱ ዘፈቅ መሪ ሁኑ መሪነታችሁ ይመር አገር ጠባቂ ሁኑ ሰባህ መሰጅ መሰጅ። የአማራ ክልል የገና በዓል ምክንያት በማድረግ ለ2741 የህግ ታራሚዎች በይቅርታ እንዲፈቱ ወስኗል። የአማራ ክልል ፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽም ለጋዜጠኞች በሰጡት መግለጫ ታራሚዎች በፍርድ ቤት በሰጣቸው ብይን መሰረት መታሰር ያለባቸውን ጊዜ ያለ መታሰራቸው ተረጋግጦና በማረሚያ ቤት ቆይታቸው በፈጸሙት ወንጀል ተጸጽተው የባህሪ ለውጥ ማምጣታቸው ታይቶ የይቅርታው ተጠቃሚ መሆናቸውን ተናግረዋል። በህገወጥ የሰዎች ዝውውር፣ በሙስና ወንጀል
15 ዓመት እና ከዛ በታች ሆኑ ጻናት ላይ አስገድዶ መድፈር የፈጸሙ በሽብርተኝነት በመሰረተ ልማቶች ላይ ወንጀል የፈጸሙና በመሳሰሉ ከባድ ወንጀሎች የተቀጡ ታራሚዎች ይቅርታው አይመለከታቸውም ብለዋል። የ2016 ዓመተ ምህረት የገናን በዓል ምክንያት በማድረግ በክልሉ የቅርታ ሰጣት ስርዓት መወሰኛ አዋጅ ቁጥር 136/1998 እና ይህንኑ ለማስፈጸም በወጣው የተሻሻለ የቅርታ መስፈርት መወሰኛ መመሪያ ቁጥር 10/30/2010 ዓመተ ምህረት የተደነገጉ መስፈርቶችን ያሟሉና በክልላችን ባሉ በተለያዩ ማረሚያ ቤት ውስጥ የሚገኙ ወንድ 2688 ሴት 53 በጠቅላላ 2741 ታራሚዎች በይቅርታ ተጠቃሚ ሆነው ከማረሚያ ቤት እንዲወጡ ውሳኔ ወስኗል። ከዚህ በፊት በይቅርታ ተፈተው 3 ዓመት ሳይሞላቸው ሌላ ወንጀል የፈጸሙ 38 ሰዎች የተሰጣቸው ይቅርታ ስለመነሳቱም ቢሮ ኃላፊው ተናግሯል። ለታራሚዎች የተሰጠው ይቅርታ የመንግስትን ይቅርባይነት ለማሳየትና የባሪ ለውጥ ያመጡ ታራሚዎች ከማህበረሰብ ጋር ተቀላቅለው እንዲኖሩ ለማስቻለል ለመስለም ሆኖም አቶ ብርሃኑ ገልጸዋል። ዛሬን ጨምሮ በቀጣይ 3 ቀናት የሚኖረውን የአየር ሁኔታ ከሳምራዊ ታበበ እንከታተል። አመሰግናለሁ። በዛሬው ሁሉ የነበረውን የአየር ሁኔታ ስንመለከት በደቡብ ትግራይ፣ በመካከለኛና ምስራቅ አማራ፣ በምዕራብ መካከለኛና ምስራቅ ኦሮሚያ፣ በደቡብ ምዕራብ ኢትዮጵያ፣ በደቡብ ኢትዮጵያ እንደዚሁም በጋ ሁለተኛ የዝናብ ወቅታቸው በሆኑት በደቡብና ደቡብ ምስራቅ የሀገራችን አካባቢዎች ላይ የደመና ሽፋን ነበራቸው። በነገው ምለት በጋ ሁለተኛ የዝናብ ወቅታቸው በሆኑት በደቡብና ደቡብ ምስራቅ እንዲሁም በደቡብ ምዕራብ የሀገራችን አካባቢዎች ላይ የተሻለ የደመና ሽፋን እንደሚኖራቸው አሃዛዊ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በምዕራብና መካከለኛ ኦሮሚያ፣ በደቡብ ምዕራብ ኢትዮጵያ፣ በደቡብ ኢትዮጵያ እንደዚሁም በሲዳማ ከቀላል እስከ መካከለኛ መጠን ያለው ዝናብ ይኖራቸዋል። በሌላ በኩል በሰሜን ምስራቅ፣ በመካከለኛና በምስራቅ የሀገራችን አካባቢዎች ላይ ደግሞ የበጋው ደረቅ ፀሐያማና ነፋሻማ የአየር ሁኔታ ይስተዋልባቸዋል። በመጨረሻም በነገው ዕለት በአንዳንድ ዋና ዋና ከተሞችና የቱሪስት መዳረሻ በሆኑ የሀገሪቱ ክፍሎች ላይ የሚኖረውን የአየር ሁኔታ ስንመለከት በሐዋሳ፣ ሞያሌ፣ አርባ ምንጭ፣ ነቀምቴና ጋምቤላ ደመናማ፣ በጅማ ቀላል ዝናብ፣ በአዲስ አበባ ባህር ዳርና ደብረ ማርቆስ ደመናማ፣ በጎንደር ሐረርና ባሌሮቤ ፀሐያማ፣ በላሊበላ አዳማ ሰመራ ጎዴና መቀሌ ፀሐያማ ሆኖ ይላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት። ቀደም ሲል ወደ አስተዋወቅናችሁ ዜና ነው የምናልፈው። በጦርነት ምክንያት ከሰሜን ጋዛ የተፈናቀለችው እናት 4 ልጆችን ተገላግላለች። ዘገባው የቢቢሲ አማርኛ ነው። ዳንኤል ብዙአየሁ ያቀርበዋል። በእስራኤልና ሐማስ ጦርነት ምክንያት ከሰሜን ጋዛ ወደ ደቡብ ጋዛ የተሰደደችው እናት በቀዶ ሕክምና 4 ልጆችን ተገላገለች ይላል የቢቢሲ አማርኛ ዘገባ። ይህች ተፈናቃይ እናት 4 ልጆቿን በምጥ መገላገል ባለመቻሏና ሕፃናቱም ሆነ እናታቸው በወሊድ ወቅት ሕይወታቸው እንዳያልፍ በቀዶ ጥገና መውለድ ስለነበረባት ሆስፒታል ለመድረስ ከ5 ኪሎ ሜትር በላይ በእግሯ ተጉዛለች። የጦርነት አንዱ መጥፎ ገጽታ የሰላማዊ ነዋሪዎች መፈናቀልና ሞት ብቻ ሳይሆን በመሰረተ ልማቶች ውድመት ምክንያት የጤና አገልግሎት ማግኘት እንኳን አስቸጋሪ እንዲሆን ማድረጉ መሆኑን ታሪክ ያሳያል። እንደተባበሩት መንግስታት መረጃ በእስራኤልና ሐማስ ጦርነት ምክንያት ከ150,000 በላይ ሰዎች ከማዕከላዊ ጋዛ ተፈናቅለዋል። የሩሲያ ሚሳኤል በዩክሬን ከተሞች ላይ ጥቃት ማድረሱ ተገለጸ። ይህንና ሌሎች ዓለም አቀፍ መረጃዎችን በ120 ሰከንድ ውስጥ አቤል ሙልጌታ ያስቃኘናል። በጋዛ በ24 ሰዓት ውስጥ በእስራኤል ጥቃት 200 ሰዎች መገደላቸውን አልጀዚራ ዘግቧል። በማዕከላዊ ጋዛ 15 ሰዎችም በአንድ ቤት ውስጥ በአየር ጥቃት ሞተዋልም። ቢያንስ 5 ፍልስጤማውያን ሰዎችም እስራኤል በያዘቻቸው ዌስት ባንክ ላይ መሞታቸውም ተገልጿል። በእስራኤልና ሐማስ ጦርነትም በጋዛ ከ22,000 በላይ ንጹሐን ዜጎች እንደሞቱም መረጃዎችም እየጠቆሙ ነው። 57,000 የሚሆኑ ዜጎችም በጋዛ እስራኤል ጦርነት ጉዳት ደርሶባቸዋልም ተብሏል። በእስራኤል በኩልም በሐማስ ታጣቂዎች በፈረንጆቹ ጥቅምት ወር መግቢያ ላይ 1139 ዜጎች ሕይወታቸው የተቀጠፈበት ጥቃት መፈጸሙም ይታወሳል። በጦርነቱ በእስራኤል በኩል ከ8,700 በላይ ዜጎችም ጉዳት ደርሶባቸዋል።
በጃፓን በደረሰ ርደ መሬት 48 ሰዎች መሞታቸው ተገለጸ። ርደ መሬቱ በሬክተር ስኬል 7.6 ተመዝግቧል። ባደጋው ቤቶችና መንገዶች ላይ ጉዳት ደርሶባቸዋልም ተብሏል። ቢቢሲ እንደዘገበው የጃፓኑ ጠቅላይ ሚኒስትር ፋሚዮ ኪሺዳ ርደ መሬቱ ከፍተኛ ጉዳት በማድረሱ ባለው አቅም ሁሉ ተጎጂዎችን መድረስ አለብንም ብለዋል። ከ1000 በላይ የሚሆኑ የአደጋ ጊዜ ሰራተኞች ተጎጂዎችን በመፈለግ ላይ መሆናቸውንም ቢቢሲ ዘግቧል። የአሜሪካው ፕሬዝዳንት ጆ ባይደን በማዕከላዊ ጃፓን ክልል የደረሰውን ርደ መሬት ማንኛውንም ድጋፍ ለማድረግ ዝግጁ መሆናቸውንም ቢቢሲ ዘግቧል። የሩሲያ ሚሳኤል በዩክሬን ከተሞች ላይ አሁንም ጥቃት ማድረሱ ተገለጸ። የሩሲያው ፕሬዝዳንት ቭላድሚር ፑቲን የተጠናከረ ጥቃት መሰንዘር እንደሚቀጥሉ ከተናገሩ በኋላ በከርካይቭ ከተማ ላይ ጥቃት ደርሷልም ተብሏል። በጥቃቱም 5 ሰዎች ሲሞቱ ከ10 በላይ የሚሆኑ ዜጎችም ጉዳት ደርሶባቸዋልም ነው የተባለው። በሩሲያና ዩክሬን መካከል የተጀመረው ጦርነት በርካታ ውድመትን እያደረሰ አሁንም ቀጥሏል።